ክቡራትና ክቡራን ጤና ይስጥልኝ፣ እንዴት ናችሁ? ዛሬ በተለየ የኮምፒቲሽን ውድድር ነው የመቀረብ ነው። ኦንላይን ሎጎ ዲዛይን የማድረግ ነው። ይህ ኮምፒቲሽን $1000 የሚያስገኝ ነው ማለት ነው። ለአሸናፊዎቹ የትም ሳትሄዱ ባላችሁ ነገር ቤታችሁ ናችሁ ልካችሁ የምትወዳደሩበት ነው። በተለያዩ የኢንተርኔት ፕላትፎርሞች ላይ የሚቀርብ እና ካሸነፋችሁም ብዙ ኦፖርቹኒቲ የምታገኙበት ነው ማለት ነው። አብዛኞቹ ልጆች ታለንት እንዳላችሁ የመስራት የዲዛይን የማድረግ የሬሲደንት ኮምፒቲሽን ስለሆነ ያንን በግሎባል ፕላትፎርም ታቅፋችሁ ብትሰሩ ለእናንተም የገቢ ማግኛ ዘዴ ስለሆነ ወደ እናንተ ይዘን ቀርበናል ማለት ነው። አብሮነታችሁን ላይክ፣ ሰብስክራይብ እና ሼር ማድረጋችሁን አትዘንጉ እያለን ቻንሳችሁ ዲዛይን የማድረግ ነው ሎጎ። ይህም የICYFS ኦብጀክት የተባለ የማርኬቲንግ ኢምፓክት ያወጣው ሲሆን ይህ ኤጀንሲ የኢንተርናሽናል ማንኛውም ኢንተርናሽናል ሎጎ ዲዛይን ኮምፒቲሽን መወዳደር የሚፈልግ በሙሉ ኢሜጁን ዋይድሊ ሾ ኦፍ የሚያደርግበት ነው ማለት ነው። ይህም ኤስቴቲካሊ እና ክሪኤቲቭ ሎጎ ነው የሚፈልጉት። እየሬጎ በጣም ብዙ ተማሪዎች አክቹሊ ያሸነፉትም ተማሪዎች ናቸው። ክሪኤቲቭ ማይንድ አላቸው። ያው ትምህርት ላይ ስላላችሁ ማይንዳችሁ ክሪኤት ያደርጋል፣ አዳዲስ ነገሮችን ያያል። ስለዚህ 20 ይርስ አኒቨርሰሪውን በማስመልከት ዊነሮቹን ዲዛይን የሚያደርጉትን ሲግኒፊካንት የሆነ ሪኮግኒሽን መስጠት ነው የፈለገው። ሶ በፖዚሽን እና በብራንድ ፕሬዘንቴሽን ያለው የኦርጋናይዜሽን ግሎባል ለአሸናፊዎቹ ማለት ነው ኮኦፕሬት ያደርገው ዊኒንጉ ኢንተርናሽናል ኮምፒቲሽን ነው ማለት ነው። ይህም የሎጎ ኮምፒቲሽን 2024 ላይ $1000 የምታሸንፉበት ነው። ፕላትፎርሙ ኦንላይን ሰሚት የሚደረግ ነው። ኦንላይን ሰሚት ስታደርጉ ኮምፒቲሽን ሌቭሉ ኦፕን ቱ ፎር ኦል ነው። ምንም አይነት የሬዝ ኤጅ ኤኒ ኤጁኬሽናል ሊሚት ምንም ነገር የለውም። ሶ ስታሸንፉ ቅድም ደጋግሜ ገልጫዋለኝ $1000 ዊን ታደርጋላችሁ ማለት ነው። ኢንሃንስ ዲዛይን ስኪላችሁን ያዩበታል። ፕላስ ደግሞ ካሸነፋችሁም ሌሎች የዲዛይን ኦፖርቹኒቲዎች ይመጡላችኋል ማለት ነው። እዚህ ጋር የምነግራችሁ የራሳችሁን ክሪኤቲቪቲ ተጠቀሙና ሎጎውን ስሩት ነው የምላችሁ። ሴሌክት የተደረገው ቫሪየስ የሆነ የሚዲያ ፕላትፎርም ኢንተርኔት ፕላትፎርም ላይ ይወጣል። ቅድም እንደነገርኳችሁ ምንም አይነት ትራቭል አያስፈልግም። የትም ሳትሄዱ ምን ሳትሉ ኦንላይን ሰሚት የምታደርጉት። ኦንላይን ሰሚት ካደረጋችሁ በኋላ ስታሸንፉ ኮሚዩኒኬት ያደርጓችኋል ቪያ ኢሜይላችሁ ኦር ደግሞ ዋትሳፕ ኦር ኤኒ ኦፍ ኮሚዩኒኬሽን መንገድ። ሰው ሎጓችሁን ስንት ስትሉ ኦሪጂናል ወርክ መሆን አለበት ማለት ነው። የራሳችሁ የሆነ ኮፒ ያልተደረገ። በነገራችን ላይ ኮፒ ስታደርጉ ስለሚያውቁት ኮፒ ለማድረግ ኢቭን አታስቡት ማለት ነው። ኮፒ ዲዛይን ዲስኳሊፋይ ነው ይላል። ኢቭን ኳሊፋይ የሆናችሁ ደግሞ ኮምፒቴቲቭ የሆናችሁ ሎጓችሁን ፕላትፎርም ላይ ሲያወጡት ለእናንተ የምትፈራረሙት ውል አለ። ያ ያንን እንትን ስለሚሉ ኮሚዩኒኬት ያደርጓቸዋል። ሶ እንዴት ነው የምታመለክቱት የሚለውን ስንመለከት ፐርሰናል ሆን ኤዱኬሽናል ኢንፎርሜሽን የምትጠየቁት አሉ። ፐርሰናል ሎጎ አለ። ፐርሰናል ሎጎን በስማችሁ ነው የምትሰጡት፣ ሪኔም የምታደርጉት። ሎጎውን ስማችሁን አድርጉት ሳይሆን እናንተ ሎጎ ብላችሁ የምታስቡትን ከረንትሊ ኢንፍሌድስ ነው የምትሉትን ምንም አይነት ፍንጭ አልሰጡም። በዚህ መልክ ሎጎውን ስሩ ስላላሉ ሎጎን ስትሰሩ እናንተ ክሪኤት በሆነ መንገድ ሁሉንም አንዳንድ ጊዜ ሁሉንም ሰው ያስተምራል የሚባል የሎጎ አይነት አለ። ስታዩት ገና ትምህርት የሚሰጥ እናንተ ሰሚት ስታደርጉ ስሪ ዲፍረንት ሎጎ ዲዛይን ታደርጋላችሁ። ከስሪ ዲፍረንት ዲዛይኖቹ የእያንዳንዱን ከመቶ እስከ 200 የሚደርስ ወርድ ኤክስፕሌን አድርጉት፣ ማለት ካፕሽን ጻፉለት። ካፕሽኑ አይዲያው ምንድን ነው፣ ባይሃይንድ ዳት ሎጎ ዲዛይን ምንድን ነው፣ መልእክት ማስተላለፍ የፈለጋችሁት የሚለውን ትጽፋላችሁ። ከዛ በኋላ ነው ዚፕ አድርገን ሰሚት የምናደርገው ማለት ነው። ስለዚህ ታለንታችሁን አውጡ ሎጓችሁን ማለት ነው። ኢትስ ላይክ እንትኑን ኮምፒቲሽናችሁን ያሰፋላችኋል ማለት ነው። ሶ የምታሸንፉ በሙሉ ሀይ ሪዞልቴሽን አለው ፋይሉ። ከለር የሆነ ሪኳየርመንቱ የተጠቀማችሁት ከለር ከለር ኮምቢኔሽኑ እንዴት የተጠቀማችሁት አዶቤ ኢሉስትሬተር እና ኦር ደግሞ ኤኒ ቫሪየስ የሆነ ሶፍትዌር የምትጠቀሙ ለዲዛይን ሎጎ ተመራጭ ነው ማለት ነው። አዶቤ ኢሉስትሬተር በጣም ታዋቂ ስለሆነ ነው አስ ኤግዛምፕል የነገርኳችሁ ማለት ነው። ዊዛውት ሎዊንግ ኢሜጅ ኳሊቲ ማድረግ አለባችሁ። የኢሜጅ ኳሊቲውን አይታችሁ ሆሪዞንታሉ፣ ስኩዌሩን፣ ፎርሙን ኤቭሪቲንግ ስፔሻሊ የእንትን ስትጽፉ ማለት ነው። ፈርስት ኦፍ ሳሚን 31st ኦፍ ኦክቶበር ነው፣ በዚህ ወር መጨረሻ ነው ማለቂያው። ሶ አፕላይ ማድረግ የምትፈልጉ በሙሉ አፕላይ እንድታደርጉ እንጋብዛችኋለን ማለት ነው።
አፕላይ ማድረግ ለምትፈልጉ ዋትሳፕ ላይ ኮሚኒኬት አድርጉኝ። ችሎታ አለኝ ይህንን መስራት ይችላል የምትሉ እዛ ኮሚኒኬት አድርጉኝ፣ አፕላይ እናደርግላችኋለን። መልካም እድል።